በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን የምንገኝበት ቦታ አባ ጊዮርጊስ ዘጋስጫ ይባላል። ከአዲስ አበባ ወደ 370 ኪሎ ሜትር ርቀት ላይ የሚገኝ ቦታ ነው። ይህ ቦታ እንደ ደብረ ዳሞ ዙሪያውን ገደል ሆኖ አንድ መወጣጫ ቦታ አለው። እሷን መወጣጫ መሰለኝ አብረን የምናየው ይሆናልና አብራችሁን ቆዩ። ብዙ ታሪኮች ያሉት ቦታ ነውና አሳያችኋለሁ። ሸቡ እዚህ ጋር እንዲህ ነው ወጥቶ ተኩልኩሎ የሚታየውን እታች ላይ ያለውን ነገር አወጣጡን አሳያችኋለሁ። በዚች በጠባባ መንገድ መምጣት ያስፈልጋል። መውጣት ያስፈልጋል። እንዴ ይሄ ቁልቁል እንደዚህ ነው የሚያደርገው። እዛ ታች ድረስ መሄድ ይጠበቃል ማለት ነው። ገደል ነው አካባቢው የሚወጣው እንዴት ነው ከበደሽ? እንዴት ብለህ ትወርጃለህ? የሆነ ጄኔተር ልናመጣ ነበር። ማቋሚያው እንዳይስንቅር እንዳይ ማቋሚያ መቋሚያዋን ያስጠቃል። ይከብዳል። ሳችሁን አጠር አጠር ነው ማድረግ። ታዲያ ይከብዳል። ወጥ እ ከበደሽ? በነገራችን ላይ ወደዚህ ለመምጣት ከአዲስ አበባ ተነስተን
ሙከቱሪ ከሙከቱሪ ወደ መራቢቴ ለሚናልፈም ማለት ነው ከለሚ በኋላ ደግሞ ማንካ ለሚ ወደ መራቢቴ ከመራቢቴ በኋላ ወደ ሚዳ ወሮሞ መስመር ይደ ከዛም በኋላ ወደ ሬማ መገንጠል ያስፈልጋል ሬማ ከተደረሰ በኋላ ቀጥታ መንገዶች ይዘስከድ ወደ ደረ ይወደድ ከደራ ወደ ፍቼ ይመጣል ግን ሬማ ላይ እንደገና ወደ ቀኝ ገብተን 40 ኪሎ ሜትር ከተጓዘን በኋላ ነው እንጂ አባ ጊዮርጊስ ዘጋስጫ ወደረስ ነው ታሪኩን እንቀጥላለን ሰሞኑን ታሪኩን ቀጥላችኋለሁ በኋላ በዚህ ግልባጭ ደግሞ ወዲያ ማዶ አድማሱን ተሻግሮ ወደ ጎጃም ግንደወይን መካነ ሰላም ይወስደው ግን የአባይ ድልድይ ገና ስላልተሰራ መንገዱ ገና ነው ግን ወደፊት በዚህ ጎጃም ያወጣል ይላል ስለ ሽቦ አጥሩ ጀርባ ገደል ነው የሚታየው እስቲ አባት እንደምን አመሻ አባቴ ሰላም እንደምን አለው አባ ወልደ አብ ይሄ የምንገኝበት ቦታ አባ ጊዮርጊስ ዘጋስጫ ይባላል ለመሆኑ ምን ያክል መነኮሳት አላችሁ እዚህ እዚህ ገዳም እንግዲህ ያው ከበረሃው ወይነት የተነሳ ብዙ መነኮሳት የሉም አንድ የተወሰኑ አንድ 60 መነኮሳት ይኖራሉ ቦታውን ሳይው ልክ እንደ ደብረ ዳሞ ዙሪያውን ገደል ሆኖ ማሏን ቺቺ መወጣጫ እንዳላትና ደብረ ዳ ከዛ ጋር ብዙ የሚያመሳስል ነገር ኖርት እዚ ግን የወንድ ነው ወይስ የወንድ ሜሴጅ ነው ይሄማን ይሄ ገዳሙ ያው እሺ ይሄ ገዳሙ የወንዶች ሜሴጆችም ነው አባቶቻችን እንደሚነግሩን ቅርብ ጊዜ ነው ሴቶች ያው እንግዲህ ገብተው መኖር የጀመሩት በፊት አባቶች ብቻ ሲኖሩበት እንደነበረ ነው የሚነግሩት እሺ ወደ ዋናው እንትን ልምጣና የዚህ ገዳም ከነስሙ ከነታሪኩ እስቲ አጠራ አድርገው ይንገሩ ማን ይሄ ገዳም ባጭሩ ታሪኩ መጀመሪያ ሲጀመር ታሪኩ አባታችን አባ ጊዮርጊስ ዘጋስጫ ከአባታቸው ህዝብ ሲሆን ከእናታቸው እምነ ሲሆን በሰለት ነው የተወለዱት ማለት ነው እንግዲህ አባታቸውና እናታቸው በፈራ እግዚአብሔር የሚኖሩ ከህዝበ ጽዮን የመጡ ናቸው ዘር አረጋቸው እስራኤላውያን ናቸው ዘር የሌዊ ናቸው ማለት ነው እንግዲህ ያው በፈቃድ እግዚአብሔር ልጅ ከቀን ልጅ ስራ አልነበራቸው ሲጸልዩ አባታችን አባ ጊዮርጊስ በጊዮርጊስ ቤተክርስቲያን ሲጸልዩ ስለነበረ በቅዱስ ዑራኤል አብሳሪነት ጊዮርጊስ ብለው እንዲሰይሙት ልጅ እንደሚወልዱ ተነግራቸው እንግዲህ ያው በፈቃድ እግዚአብሔር አባታቸውን አባ ጊዮርጊስ ተገኙ ማለት ነው ከአባታቸው ከዘጽና ከእናታቸው የሚመጽም ማለት ነው ታሪካቸው ድርሳነ ዑራኤል የሰኔ ላይ ነው ያለው አይደለም የሰኔው ላይ አለ የሰኔ ድርሳነ ዑራኤል ላይ ይናገራል ስለሳቸው ታሪካቸው ሌላ አባ እዚህ ነበር አባ ዘሚካኤል እዚህ ነበር አባ በጸሎተ ሚካኤል ከአባ ጊዮርጊስ ፊት የነበሩ ናቸው ይህን አካባቢ በ12ኛው መቶ ክፍለ ዘመን የነበሩ ናቸው አባ በጸሎተ ሚካኤል እና አቡነ ተክለ ሃይማኖት ለመጀመሪያ ጊዜ ከዳሞ ሲመለሱ እዛ እዙ ቦታ ላይ ማለት ነው ከስር ማለት ነው ከላይ ሳይሆን ከስር አባ በጸሎተ ሚካኤል ጋር 10 ዓመት የምንና ትምህርት እንደተማሩ የቅድስና ስፍራ እንደነበረ የቅድስና ትምህርት ቤት እንደነበረ እና ሀይቀ እስጢፋኖስ ብዙ ትምህርቶች እንዳይፈልቁበት ሁሉ ይሄ ደግሞ የቅድስና የምንኩስና ትምህርት ቤት ስለነበረ አባታችን አባ በጸሎተ ሚካኤል በ12ኛው መቶ ክፍለ ዘመን ከቤታችን በኩል ነበሩ ስለ አባ ጊዮርጊስም ትንቢት ይናገሩ ነበር ከላይ አልወጡም ልጆቻቸው ወደ 5000 መነኮሳት ነበሯቸው አባ በጸሎተ ሚካኤል ማለት ነው ወደዚህ ገዳም ወጥተው እንኖር ብለው ልጆቻቸው ጠይቋቸው ሰዓት ቦታው የኛ አይደለም ለሱ የተባለ ሌላ ታላቅ አለ ታላቅ ሰው አለ ለሱ ተብሎ ነው ወደ ተቀመጠው
የሱ ቦታ ነው ብለው ስለ አባ ጊዮርጊስ እንዴት እናገሩላቸው ነበር። በፈቃድ እግዚአብሔር እንግዲህ አባታችን አባ ጊዮርጊስ ከነሱት ከተወለዱ በኋላ በፈራጃር ካሳደጓቸው በኋላ ወደ ሀይቅ እስጢፋኖስ መምህር አቃቤ ሰዓት መምህር ሰረቀ ብርሃን ወደሚባል መምህር እንዲማሩ ሰጧቸው። ከዛ ቦታ ላይ እንግዲህ ያው አባታችን አባ ጊዮርጊስ ያው ለተወሰነ ጊዜ የእግዚአብሔር ድንቅ ስራ ይገለጻል ትምህርት ያስተላልፋቸው ቆይተዋል ማለት ነው። አይገባቸውም ነበር ማለት ነው። ይወድቁ ነበረ? አዎ በሚማሩበት ሰዓት ትምህርት የማያዛት ናቸው። እሺ ትምህርት ይከብዳቸው ነበረ? ትምህርት ይከብዳቸው ነበረ እና ሰዎቹም ደግሞ ይሳለቁባቸው ነበረ። ይሄ ድንጋይ እንዳንለው ሰው ነው፣ ሰው ነው እንዳንለው ደግሞ ትምህርት የሚያዝ አቅም የለው፣ ምን እንበለን እንሰየመው እያሉ ያው ይዘብቱባቸው እንደነበረ ይነገራል። ይሄ ከቅዱስ ያሬድ ጋር ይመሳሰላል አይደለም? ቅዱስ ያሬድም እንደዚሁ ሰነፍ ነበረ መሰለኝ። ትክክል ነው። ያው ስንፍና ሳይሆን ያው እንግዲህ እሺ ስንፍና ሳይሆን ጸጋቸው ነው። አዎ ጸጋቸው። አባቶቻችን እነ ቅዱስ ያሬድም ቢሆን እና አባ ጊዮርጊስም ቢሆን ከወንጌሉ ላይ እንዳለ ጌታን ሐዋርያት እንደጠየቁት ማለት ነው አንድ አይነ ስውር ነበረ። እሺ ያ አይነ ስውር ይሄ አይነ ስውር በእሱ ኃጢአት ነው በቤተሰቦቹ ኃጢአት ነው አይኑ የታወረው ብሎ በጠየቁት ሰዓት በእሱም ኃጢአት አይደለም በቤተሰቦቹም ኃጢአት አይደለም የእግዚአብሔር ድንቅ ስራው በእሱ ላይ ይገለጽ ዘንድ ነው ተብሎ የተነገረ ነገር አለና እነዚህ ቅዱሳን አባቶቻችን ትምህርት ተከክሏቸው ወይም ስንፍና ሳይሆን እግዚአብሔር ፍቃዱ ተአምራቱ በእሱ በእነሱ ላይ ይገለጽ ዘንድ ነው። አባ ጊዮርጊስ ቅዱስ ያሬድ ትምህርት ቢከለከለው እግዚአብሔርን ጸንቶ በለመነ ሰዓት እንግዲህ የዜማውን መሰረትና የቅኔውን መሰረት ደርሶልናል ማለት ነው። ዜማን አጠቃላይ በቅዱስ ያሬድ እንደተደረሰ ያው ታሪኩ ያስረዳል። አባ ጊዮርጊስ ዘጋስጫ ከቅዱስ ያሬድ ጋር ብዙ የሚያመሳስላቸው ነገር አለ። እንደውም አንዳንድ ሰው ዳግማዊ ቅዱስ ያሬድ ናቸው፣ ብዙ ዜማዎችን ደርሰዋል። ምን ምን አይነት ዜማዎችን ደርሰዋል ወይም እንትናችን እንትን ብለዋል? እንግዲህ ሁለቱም የቤተ ክርስቲያን አገልግሎት የሚሰጡ ድርሰቶችን ደርሰዋል። ቅዱስ ያሬድ ድጓውን፣ ጾመ ድጓውን እንዲሁም ደግሞ የተለያዩ መጻሕፍቶችን ደርሷል በዚህ ዙሪያ ማለት ነው። አባታችን አባ ጊዮርጊስ ደግሞ ከ57 በላይ እንደውም ከቅዱስ ያሬድ በላይ ቋሚ ለቤተ ክርስቲያን ዘውትር አገልግሎት የሚሰጡ ድርሰቶችን ደርሰዋል። ለምሳሌ ብንወስድ ማታ 12 ሰዓት ተደውሎ እስከ ንጋቱ 11 ሰዓት የሚገለገለው ሰዓታት አለ። እንዳውም አንዳንድ እዝ ቦታቸው ላይ የሰዓቱ የሌሊቱም አለ። ማዓልት ወዘ ሌሊት ይላል። የሌሊትም አለ የቀንም አለ የማዓልትም ሰዓታት አለ ማለት ነው። እና ያንን እንግዲህ ደርሰዋል አባታችን። ከዛም አልፎ ደግሞ ይሄ የቤተ ክርስቲያን ጸሎት የሚደረስበት ነው። እንደዚሁ ደግሞ በሰዎች በማንኛውም ሰዎች ሴቱም ወንዱ የሚጸልይበት አርጋኖን እንዲሁም ደግሞ እነ መዝሙረ ድንግል እነ ተአምኅኦ ቅዱሳን እነ መዓዛ ቅዳሴ እነ ውዳሴ መስቀል ብዙ መጻሕፍትን ደርሰዋል አባታችን። እስቲ ወደ ቦታው ልመለስና ስንወጣ በጣም አስቸጋሪ ቦታ ነበር የሆነብን እና በእንጨት መሰላል ነው እንደ ደረጃ ሆነን የወጣ ነው። እንደው ብዛቱ የደረጃው ብዛት ይታወቃል ወይ? ታሪካዊ እንዴት እንደዛ ሊሆን ቻለ? በፊት እስከ መሰረቱ እንደዛ ነበር ወይ? አይ እንግዲህ ገርላቸው እና እንደሚታይ ያው አባታችን አባ ጊዮርጊስ ከዛ በፊት እንግዲህ በፈቃድ እግዚአብሔር እንደነገርኩና አባታችን አባ ጸርተ ሚካኤል ከተናገሩላቸው በኋላ ትንቢት እንደተናገሩላቸው ሁሉ እግዚአብሔር ፈቅዶ ከመምህር ሰረቀ ብርሃን ትምህርታቸውን እግዚአብሔር ፈቅዶላቸው እመቤታችን በቅዱስ ዑራኤል ጽዋ ልቡና አስይዛ መጣ ጽዋዩ ከጠጡ በኋላ ብዙ ድርሰታትን ከደረሱ በኋላ እንዲሁ ሐይቅ ማዶ ላይ ደብረ እግዚእ ከምትባለው ተራራ ላይ ለሰባት ዓመት ካስተማሩ በኋላ እንዲሁም ተድባ ማርያም ርእሰ ርኡሳን ተድባ ማርያም ላይ በኦሪት መስዋዕት ሲሰዋበት ከዛ ቦታ ላይ ሰባት ዓመት አስተምሮ ወደዚህ ቦታ መጥተዋል። ወደዚህ ቦታ ሲመጡ እግዚአብሔር እንግዲህ ያው ለእነሱ ብሎ አዘጋጅቷል ነው የነበረች ቦታና ወደዚህ ቦታ ላይ በጣንቂያው ላይ በዛው በሰርጡ ጎን የወጡበት አለ። ከዛም በኋላ እንግዲህ ልጆቼ የወጡበት ይወርዱበት ዘንድ ብለው 46 ሜትር መሰላል ነው ያየው መሰላል 46 ሜትር 46 ሜትር መሰላል ነው። የቅንጭብ መሰላል ነው። ያው ገደሉ ተፈልፍሎ ነው መሀሉ ስንጥቅ ነው። ወዲህኛው ገደልና ወዳኛው ገደል ላይ እንጨቱ እየተሳገ ነው የወጣው ማለት ነው። መቼ የተሰራሱ ነገር እሱ እንግዲህ አባታችን አባ ጊዮርጊስ የነበሩት የተወለዱት በ13ኛው በእሳቸው ጊዜ ጀምሮ ማለት ነው። በ13ኛው 57 ነው እነሱ የተወለዱት። ወደዚህ ቦታ መጥተው መኖርና የመሰረቱት ግን በ13ኛው 50 በ13ኛው 99 ነው። ወደዚህ ቦታ ላይ መጥተው እንግዲህ ጻድቁ አባታችን አገልግሎትም ሆነ ቦታው ላይ መኖር የጀመሩት ከዛን ሰዓት ጀምረው ነው አባታችን። እሺ መቼ መቼ ነው አመታዊ ክብሩ እዚህ ቦታ ላይ ያለው? እንግዲህ አመታዊ ክብረ በዓላቸው አባታችን ሐምሌ 7 የተወለዱበትም ያረፉበትም ሐምሌ 7 ነው። ጥቅምት 3 ደግሞ ጽንሰታቸው ነው የአባታችን የአባ ጊዮርጊስ ማለት ነው።
እንደዙ ደግሞ ያባታችን አባ ዘንካል ከሰር ነው ገዳማቸው የሚገኘው አንድ ላይ ነው ገዳምነቱ የሚተዳደረው የነሱ የካቲት 12 ይከበራል ቅዳሴ ቤታቸው ነው እንዲሁም ደግሞ ሐምሌ 1 ረፍታቸውና ግንቦት 21 ደግሞ የተወለዱበት ነው አባታችን አባ ዘንካል ማለት ነው ሌላው ትልቁ ነገር መቼም ይሄን ቪዲዮ ላይ የሚፈልገው ይሄ ቦታ ምን ቃል ኪዳን አለው እዚህ ቦታ ለተሳለመ ወይ ተገባላችሁ ለሳቸው ቃል ኪዳን ይሄ ቦታ እንግዲህ ያው ቅዱሳን ለሁሉም አንድ ሰው ስራ ለፍቶ ዋጋው እንደሚያገኝ ሁሉ ቅዱሳን አባቶቻችንም ደግሞ ወጥተው ወርደው አምላካችን ስለኛ ተሰቀለ ስለኛ ተሰቃየ የሰው ፍቅር አገብሮ ተደዘመጣ ብለው በየዋሻው በየፍርኩታው ወርቀው እንግዲህ አባቶቻችን የሱን ፍቅር በማሰብ በየበረሃው ወርቀው የሱን ቃል ኪዳን ተቀብለዋል በተለያየ ቃል ኪዳን ለቅዱሳን ተሰጥቷቸዋል እንደዛ ሁሉ አባታችን አባ ጊዮርጊስ የተሰጣቸው ቃል ኪዳን ነው ከቦታው መጥቶ የተሳለመ ዝክራቸውን የዘከረ መጽሐፋቸውን ያጻፈ እንዲሁም ደግሞ የተረጎመ ዝክራቸውን የቀመሰ እስከ 25 ትውልድ ምርለት አለ ብሎ ተሰጥቷቸዋል ማለት ነው ነገርላቸው ማለ እዛ ላይ ማየት ይቻላል ከዛ በላይ ደግሞ እዚህ ቦታቸው ላይ ሀሩር ይበዛበታልና ፀሐይ ውሃጥም ይበዛበታልና ይሄን ቦታውን ታግሶ ጸንቶ ለቆየ ሰው በዙ በቦታቸው የሚያገለግሉ መነኮሳትንም ሆነ አርዲቱን ደግሞ ቅዱስ ሚካኤል ከመንበሩ ገብቶ እንደሚያማለደው ሁሉ ማርኩል እንደሚለው ሁሉ እንደዛ እነሱ እንደፈቃዳቸው ከአምላካቸው ፊት ቀርበው እንደሚያማልዱ ያም ከገርላቸው ላይ ይናገራል ግን እዚህ ቦታ ላይ ደርሶ ተሳልሞ ለሄደ ሰው 25 ትውልድ ይማረላል ተብለው ቃል ኪዳን አሰራሩ ግን ፍልፍል ነው እንደዚህ ነገር የተፈለፈለ ካንድ ወጥ ድንጋይ የተፈለፈለ ነው እንግዲህ አባታችን በወርቅ ሆኖ ታንጻ በተመቅደሰ ከሄዳል በወርቅና በብሬታ ነጻ በተመቅደሰም አላቸው እዚህ ቦታ ላይ ቂርቆስ ተብሎ የሚጠራ ጫካ በወደ በኩል አለ ሰው አይሄድበትም እዛ እዛ ቦታ ማለት ነው በዛ በኩል ያው ስውር ቤተክርስቲያን አላቸው የመጀመሪያ ስራቸው ግን ይሄ ነው ይሄን ቤተክርስቲያን ሲፈለፍሉ ሁለት ማህሌቱ ፈልፍለው ቅዱስቱን ከፈለፈሉ በኋላ ጨለምባቸው ይላል መቅደሳቸው ሶስት መቅደስ ነው የሚቤታችንና የኡራኤል የራሳቸው መሐከል ላይ ነው አንዱ መቅደስ ከላይ ፎቅ አለው አጥማቸው ያረፈበት ነው አልተከደነም አጥማቸውና ይሄን ቤተክርስቲያን ሲፈለፍሉ ቅዱስቱን ከጨረሱ በኋላ ሲጨለምባቸው የተናገሩ ነገር አለ አባታችን በከመ ፈቀደ ይገብር ወበከመ ሀለ ይፈጽም አልወ ዘክለ ተዋስኦቶ ዘንተ አይሰም ከው ዘንተ አሰነይ ከብለው የተናገሩ ነገር አለ ከሳታቸው ይገኛል ይሄ ከሳታቸው ማለት ነው እንደወደደ ያደርጋል እንደፈቀደም ይሰራል ይሄና ጠፋ ይሄና ሳመርክ የሚለው ማን ነው የሚከራከረው ብለው የተናገሩ ነገር ይሄን በተናገሩ ሳል በቅዱስ ሚካኤል ሰይፉ መታላቸው ይላል ያን ሲመታላቸው ቤተክርስቲያኑ ቤተመቅደሱ ብርሃን ሆነላቸው ዛሬ ዝናብ ማያዘንብም ያ ብርሃን በዛ ብርሃን እያዩ ክፍት ነው ማለት ነው ክፍት ነው ከላይ ጣራው ክፍት ነው ስንጥቅ ነው አሁን ይሄ ያለንበት ማለት ነው ያለንበት ቤተመቅደስ ዝናብም አያስገባም ዝናብ አያስገባም ታምራት ነው ይሄ ራሱ በጣም ግሩም ነው እና ደግሞ ማስተላለፍ ወይም መናገር ፈልገው ነበር እዚህ ቦታ ላይ ድንቅ የሆነ እስከዛሬ እንግዲህ በየቦታው ያው በተለያየ ሁኔታ ታምራት ይደረጋሉ እዚህ ደግሞ በጣም ለየት ያለ ታምር አለ ህማማት የተባለ ጌታችን ኢየሱስ ክርስቶስ የጾመው ጾም አለና ያንን በገዳመ ቆሮንቶስ የጾመው ጾም አለ በዛ ጾም ውስጥ ጾሙ አልቆቶ ህማማት ውስጥ እዚህ የሚመጣ ነገር አለ ሊሰግድ ማለት ነው መነኮሳት ሰኞ መጥቶ አርብ የሚሄድ ነገር አለ ወርቃማ ነገር ነው እዚህ ቦታ ላይ ማንኛውም ሰው ያል በቃ ወይም ያልበቃ አይልም ሁሉም ሰው ይታያል ማለት ነው ምንድነው እሱ እንደ ወርቃማ ነገር ነው ህብሩ የማርያም ፈረስ የሚባል ነገር አለ ከሱ ከፍ ያለ ነገር ሆኖ ስድስት ክንፍ ያለው ይመጣል ቀጥታ እንደመጣ በመስራቅ ይገባና መንበሩ ላይ ሰግዶ መነኮሳቱ ሲሰግዱ ከዛ በኋላ መሬት እየሳመ እንደገና እየተነሳ ከሰኞ አርብ ተነስቶ ይሄዳል ሰኞ ይገባል አርብ ተነስቶ ይሄዳል በመስን ሰዓት ነው ስግደቱ ያለው እንዴ ስግደቱ ማለት ነው ጧት ተጀምሮ ከነይቱ 11 ሰዓት ተጀምሮ እስከ ምሽቱ 1 ሰዓት ድረስ ስግደት አለ ህማማት ውስጥ ማለት ነው በዛ ሰሞን አይለየም ከመነኮሳቱ እዚህ ገዳም ውስጥ ምን አገልግሎት አለ እንግዲህ እዚህ ገዳም ውስጥ የተለያዩ አገልግሎቶች አሉ አገልግሎቶች እንግዲህ በገዳም ሲኖሩ አባቶችም ሆነ እናቶች እንግዲህ እንደ ገዳም ነው የሁሉ መሰረት ማለት ነው ለሰራም ሆነ ለተለያየ ነገር የሁሉ መሰረቱ ገዳም ነው ከገዳም ነው ወጣ አባቶችም ቢሆን ለራሳቸው እኮ ነው ለምግብ ሰርተው ይተዳደሩ አይ አሁን መንፈሳዊ አገልግሎት ለምሳሌ ምንድነው ስግደት ህማማት ሌላ ጆሽ አዎ እሱ እንግዲህ እንደ ቤተክርስቲያናችን ኦርቶዶክሳዊ ሃይማኖት ድርጊቶች ይደረጋል ለየት የሚያደርገው ምንድነው ይሄ ቦታው
ሰዓታት የተደረሰበት ቦታ ነው። በኢትዮጵያም ሆነ የሚቀርብባቸው ትልቁ ሰፊው የቤተክርስቲያናችን አገልግሎት የሚሰጠው በሰዓታት ነው። ሰዓታቱ የማልተም የሌሊት የሚደረሳለ ዘቦታ ላይ ማለት ነው። እና በጣም ለየት የሚያደርገው ድርሰቱ የተደረሰበት ቦታ በመሆኑ በሰፊው አገልግሎት ይሰጣል። እሺ ሲዲ አሳተማቸው አይደል? ፊዚ ሲዲ እንግዲህ ያው ምንድነው ይዘቱ? እሱ ይዘቱ እንግዲህ ያው የገዳሙን አጠቃላይ ታሪክ የሚገልጽ ነገር ነው። ገዳሙ እንደምታዩ በረሃማ ከመሆኑ አንጻር ብዙ የህዝብ ፍሰትም ሆነ እውቅና ሰው ጻድቁም ቢያውቋቸው ቦታቸውም የሚያውቀው ያን ያህል አይደለምና ያን በማሰብ ሰው እንዲያውቀው እንደውም ደግሞ ከጻድቁ በረከታቸው እና ቃል ኪዳናቸው እንዲቀበል ያን ነገር አዘጋጅተናል። አሁን እንግዲህ ያው እንደዚህ አድርገን ለማስመረቅ ማሰበናል አዲስ አበባ ላይ ማለት ነው። ያን ከመቼ ይሆናል? ምናልባት ምርቃቱ እንግዲህ ይሄን ሳይቶ የሚመጣ ሰው ካለ። አዎ እንግዲህ ምርቃኑን እንለቃለን ብለናል በተለያዩ ድረገጾች። እስካሁን አልወሰንም ግን ማስተራው ሆኖ ተሰርቶ ይበቃው ያንን ተነጋግረን ምርቃኑን ቀኑን እንቆርጣለን። ጥቅምት ውስጥ እንደሚሆን ተስፋለኝ ያንን እናስመርቃለን እና በሁሉም እጅ ገብቶ ገዳሙ እንደ እግዚአብሔር ፍቃድ በሁሉም ዘንድ ተደራሽ ይሆናል ብዬ አስባለሁ። በመጨረሻ የሚያስተላልፉት መልእክት ካለ? እንግዲህ የማስተላልፈው መልእክት የሚኖረኝ ሁሉም ሰው ክርስቲያናዊ ሃይማኖት ያለው ሁሉ ወደዚህ ቦታ መጥቶ የጻድቁን በረከት እንዲካፈል እንዲሁም ደግሞ አባታችን አባ ጊዮርጊስ የቤተክርስቲያናችን ታላቅ ባለውለታ ናቸው። ለኢትዮጵያ ትልቅ ውለታ የሰጡ አባት ናቸው። እንዲሁም በውጭ ዓለም ሳይቀር ስነ ጽሁፋቸው ወጥቶ ብዙ ዓለማውያን ውጭ ዓለሞች የተጠቀሙባቸው ናቸው። እኛ ኢትዮጵያን ግን አልተጠቀምባቸውም። በረሃ ላይ ወርቆ ነው ገዳማቸው ቤተክርስቲያናቸው ያለው። መተን መጎብኘት እንችላለን። ያሉን የገዳሙን ችግሮችም ሆነ አብረን ተካፍለን እዚህ ላይ ያሉትን መነኮሳትም ሆነ አባቶች ልናጸናቸው ይገባል። ምክንያቱም ይሄ ቦታ ትልቅ የታሪክ ብዙ መጻሕፍት ብራና ያሉበት ቦታ ነው። የቤተክርስቲያናችን ትልቁ ታሪክ ያለው እዚህ ቦታ ላይ ነው ብዬ ነው እንደኔ የሚወስደው። ምክንያቱም ትልቁ የሚደረሰው ቤተክርስቲያን የሚገለገለው ጧት ጀምሮ እስከ ማታ ሌሊት ሰዓታት ይደረሳል። እንዲሁም ደግሞ እነ ጸሎተ ፈተቱ የተለያዩ መጻሕፍቶች የተደረሱት እዚህ ቦታ ላይ ነው። ደብረ ባህሪ ተብሎ ነው ቅጥል ስሙ የተሰጠው። ደብረ ባህሪ ማለት ባህርያተ መለኮት፣ የስላሴ አንድነት ሶስትነት፣ እንዲሁ ስለመቤታችን ብዙ ምስጢራት የተነገረበት መጽሐፍ ሚስጥሩ የሚባል መጽሐፍ አላቸው እና ብዙ መጻሕፍቶች የተደረሱበት ስለሆነ ቦታው እዚህ ቦታ መጥተን የጻድቁን ታሪክ መረዳትም ሆነ ላልሰሙትም ማሰማትም ሆነ የጻድቁን ቃል ኪዳን ለመካፈል ሁሉም እንዲመጣ አስተላልፋለሁ። እሺ፣ አመሰግናለሁ። እንግዲህ እንደተመለከታችሁ ናቸው እዚህ ቦታ ላይ አባ ጊዮርጊስ ዘጋስጫ። እርግጥ ነው መንገዱ ቢረዝምም ሁልጊዜም ቢሆን ጥሩ ነገር ለማግኘት መልፋት መታገልም ያስፈልጋል እና ትንሽ ብትረዝም መንገዷ መታችሁ ማረፊያም ማደሪያም ቦታ አለ። ምግብም ቢሆን የሚጠጣ የምትቸገሩበት ቦታ አይደለም። እናንተ እዚህ ቦታ መታችሁ ለመባረክ ጸሎት ልመናችሁን ለማድረስ ያብቃችሁ። አባታችንን አመስግነን እዚህ ጋር እናም አባታችን እግዚአብሔር ይስጥልን ስለነበረን ጊዜ እግዚአብሔር ይስጥልን። አብሮ ይስጥልን። አሜን። የቅዱሳን አምላክ ይጠብቅልን። አሜን። ምነው ውሃ የለም? ከለከለ ሁላችሁም ወደ በተለያየ ቦታ ያላችሁት
Barakallahu fiik.
መንገዱ እንዴት ነበር? አፈሬ ይህ ከገራልታ አቡነ ማታ ጋር በጣም በጣም ይመሳሰላል። አባ ጊዮርጊስ ዘጋስጫ ይህንን ይመስላል። እንግዲህ ተራራው በዚህም ዙሪያው እንደዚህ ነው። ምንም እንግዲህ ይሄን ይመስላል መጨረሻው። ዙሪያውን እንደዚህ ገደል የሆነ ነው። አባ ጊዮርጊስ ዘጋስጫ በርካታ መኪናዎችም የፈሳሮችም እዚህ መጥተዋል ማለት ነው። ወደዚህ ጎጃም ነው፣ ወደዚህ ወሎ ነው፣ በዚህ ታች ዋ ነው። ስለ ሁሉም እናመሰግናለን። ነገ እናንተንም እዚህ ለመምጣት ያብቃችሁ። ቻው ቻው። እናመሰግናለን። ከጋስጫ አባ ጊዮርጊስ ዘጋስጫ